በሐዋሳ ከተማ ያሉ የንግድ ተቃዋማት በአንድ ወር ውስጥ የደህንነት ካሜራ እንዲገጥሙ የሚያስገድድ መመሪያ ወጣ ብሪክስ ምንድን ነው ስለ ብሪክስ ምን ያውቃሉ አላማውስ ምንድን ነው የሚለውን በዘገባችን አካተናል ቻይና ለኢትዮጵያ የእዳ ክፍያ እፎይታ እንደምትሰጥ ተሰምቷል ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ እኒህንና ሌሎችንም በጥንቅራችን አካተን ወደ እናንተ መተናል እንድትከታተሉን የአክብሮት ግብዣችን ነው በቅድሚያም ኢትዮጵያ ብሪክስን ለመቀላቀል ያቀረበችው ጥያቄ ተቀባይነት በማግኘቱ አባል ሀገር መሆን ችላለች በደቡብ አፍሪካ እየተካሄደ ባለው ጉባኤ የብሪክስ አባል ሀገራት መሪዎች ከስምምነት ላይ ደርሰዋል በዚህም መሰረት ኢትዮጵያ አርጀንቲና ግብፅ ኢራን ሳውዲ አረቢያ እና የተባበሩት አረብ ኤምሬትስ ከ2024 ዓ ም ጥር ወር ጀምሮ ሙሉ አባል መሆን ይችላሉ ተብሏል ስለ ብሪክስ ምን ያህል ያውቃሉ አላማውስ ምንድን ነው የሚለውን ስንመለከት ደግሞ ብሪክስ አሁን ላይ አዳዲስ አባል ሀገራትን ሳይጨምር የተመሰረተው እንደ አይሮፒያን አቆጣጠር አንድ ላይ በብራዚል ሩሲያ ህንድና ቻይና ነው በኋላም ደቡብ አፍሪካን አካቷል የምዕራባውያኑ ተጽዕኖ ለመገዳደር የተመሰረተ ስብስብ ነው በተጨማሪ እንደ አይኤምኤፍ እና ዓለም አቀፍ ዓለም ባንክ ያሉ የገንዘብ ተቋማትን አሰራር የማሻሻያ መንገዶችን ለመፈለግ ለታዳጊ ሀገራት ምጣኔ ሀብት ድምፅና ውክልና ለመፍጠር ነው አባል ሀገራቱ የቡድኑ ዓላማ ፍትህ እንደሆነ እና ብዝሃነት ያለው የዓለም ስርዓት እንዲፈጠር መስራት መሆኑንም ይናገራሉ በምዕራባውያን የበላይነት የሚመራው የዓለም ስርዓት እንዲያከትምም ይፈልጋሉ አሁን ይቀላቀላሉ የተባሉ ሀገራትን ሳይጨምር አምስት ሀገራት ብቻቸውን 34 ቢሊዮን የህዝብ ብዛት አላቸው ያላቸው ብሔራዊ ገቢም አንድ ላይ ሲሰላ 26 ትሪሊዮን ዶላር ይደርሳል ይህ ከዓለም ምጣኔ ሀብት 26 በመቶን የሚይዝ ነው የብሪክስ አባል ሀገራት ለዓለም ንግድ ከዶላር ውጪ ተጨማሪ መገባቢያ ገንዘብ መኖር እንዳለበት ያምናሉ ለዓለም ንግድ ዋነኛ መገባቢያ ከሆነው ዶላር ተጨማሪ የመገበያያ ገንዘብ እንደሚያስፈልግ የሚያምኑት አባል ሀገራቱ አለም በጥቂት ሀገራት የበላይነት መመራቷ ማብቃት አለበት የሚል የጸና አቋም አላቸው የኢኮኖሚ የበላይነቱ የተወሰኑ ቦታዎች ላይ ብቻ መወሰኑ ብዙ ሀገራትን በጥቂት ጫና ስር እንዲወድቁ በማድረጉ ይህን ለማስተካከል እንደሚሰሩ አባል ሀገራቱ ይናገራሉ የብራዚል ሩሲያ ህንድ ቻይና እና ደቡብ አፍሪካ ስብስብ ብሪክስ ልንቀላቀላችሁ እንፈልጋለን ብለው ጥያቄ ካቀረቡለት ሀገራት መካከል በነዳጅ ሀብት የሆኑትን ሳውዲ አረቢያ የተባበሩት አረብ ኤምሬትስን ጨምሮ ኢራን ኢትዮጵያ ግብፅ አርጀንቲናን በመጨመርና አባል እንዲሆኑ በማጽደቅ አጠቃላይ የአባል ሀገራቱን ስብስብ ወደ 11 ከፍ አድርገውታል በደቡብ አፍሪካ ጆሃንስበርግ ከሚካሄደው የብሪክስ አፍሪካ ውትሪች እና ብሪክስ ፕላስ ስብሰባ በፊት ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዚዳንት ሺጂፒንግ ጋር ተገናኝተው የሁለትዮሽ ውይይት ማካሄዳቸውን ጽፈት ቤቱ አስታወቀ በውይይታቸውም ፕሬዚዳንት ሺጂፒንግ በጋራ ማዕቀፍ ስምምነት መሰረት ቻይና ለኢትዮጵያ እንደ አውሮፓያን አቆጣጠር በ20324 ጊዜ ውስጥ ለደረሰ የዳ ክፍያ እፎይታ እንደምትሰጥ መጠቆማቸውን የጠቅላይ ሚኒስትሩ በማህበራዊ ሚዲያ ፌስቡክ ገጹ ባሰፍረው መረጃ አመላክቷል የሲዳማ ክልል ሰላምና ጸጥታ ቢሮ በሐዋሳ ከተማ የሚገኙ የንግድ ተቋማት በአንድ ወር ጊዜ ውስጥ የደህንነት ካሜራ እንዲገጥሙ የሚያስገድድ መመሪያ ወጣ መመሪያውን ተግባራዊ የማያደርጉ የንግድ ተቋማት ባለቤቶች ላይ የእስር አሊያም የገንዘብ ቅጣት እንደሚጠብቃቸው የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለኢትዮጵያ ኢንሳይደር ተናግረዋል ቢሮው መምሪያውን ይፋ ያደረገው ትናንት ረቡ ነሐሴ 17 2015 በዋሳ ከተማ ከሚገኙ የንግድ ተቋማት ባለቤቶች ጋር ባካሄደው ውይይት ላይ ነው የሲዳማ ክልል ዋና ከተማ በሆነችው ሐዋሳ የሚገኙ የንግድ ተቋማት የደህንነት ካሜራ እንዲገጥሙ የሚያስገድደው መመሪያ የወጣው በሁለት ምክንያቶች ነው ተብሏል የመጀመሪያው በሐዋሳ ከተማ በሚገኙ አንዳንድ ድርጅቶች ፊት ለፊት የሞተርሳይክል ስርቆቶች በተደጋጋሚ እንደሚፈጸሙ ለኢትዮጵያ ኢንሳይደር የተናገሩት የክልሉ ሰላምና ጸጥታ ቢሮ ኃላፊ ይህንን እና በድርጊቶቹ ውስጥ በሐሰተኛ የገንዘብ ኖት የሚደረጉ ግብይቶችን ለመቆጣጠር መምሪያው መዘጋጀቱን ገልጸዋል በአዲሱ መመሪያ መሰረት በከተማይቱ የሚገኙ የንግድ ተቋማት በድርጅታቸው ውስጥ እና ወደ ውጭ የሚመለከቱ የደህንነት ካሜራዎችን መጠቀም ይኖርባቸዋል ብሏል ከጉርጎሪያኑ መጋቢት 2022 እስከ ሰኔ 2023 ዓመተ ምህረት ባለው ጊዜ ውስጥ በሳውዲ አረቢያ የድንበር ጠባቂዎች በመቶዎች ምናልባትም በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በጥይት ተደብድበው ተገድለዋል አሊያም ከባድ ጉዳት ደርሶባቸዋል ሲል አለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂማን ራይትስ ዎች ባወጣው ዘገባ አመላክቷል የሳውዲ ድንበር ጠባቂዎች መጠነ ሰፊ ግን ደግሞ ስልታዊ በሆነ መንገድ የሩም ተኩስ በመክፈት ድንበር አቋርጠው በህገወጥ በሚገቡት ስደተኞች ላይ መሰንዘራቸውን የመብት ተከራካሪው ድርጅት አስታውቋል በሳውዲ አረቢያ ወደ 750 ሺህ የሚጠጉ ስደተኛ ኢትዮጵያውያን በአብዛኛው በቤት ሰራተኝነትን ጨምሮ በተለያዩ ስራ ላይ ተሰማርተው ይገኛሉ ሳውዲ የሚኖሩ አብዛኞቹ እነዚህ ኢትዮጵያውያን የተለያዩ የስራ ስምምነቶችን በመፈጸም በአውሮፕላን የገቡ ናቸው የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ ለሚገኙ ተባባሪ አካላት ዛሬ ነሐሴ 18 2015 ስልጠና መስጠት ጀምረዋል ከየወረዳው ለተወጣጡ 713 ሰልጣኞች ተባባሪ አካላት በጊዮን ሆቴል እየሰጠ የሚገኘው ይህ ስልጠና ተባባሪ አካላቱ በየወረዳዎች የሚገኙ ተሳታፊዎችን በመለየት ሂደት ውስጥ ለኮሚሽኑ እገዛ እንዲያደርጉ አቅማቸውን ለማጎልበት ታስቦ የሚሰጥ መሆኑን ተናግሯል በስልጠናው መርሃ ግብር መሰረት ዛሬ እየተሰጠ ያለው ስልጠና ሰልጣኝ ተባባሪ አካላት በሀገራዊ ምክክር ሂደት ላይ መሰረታዊ ግንዛቤ እንዲኖራቸው ያለ ተመላክቷል ስልጠናው ሰልጣኞች በሀገራዊ ምክክር ፅንሰ ሀሳብ እና ምንነት ላይ ግንዛቤ እንዲኖራቸው በኮሚሽኑ ዓላማ ተግባራትና የወደፊት አቅጣጫዎች ላይ ትኩረት የሚያደርግ መሆኑን ከኮሚሽኑ የማህበራዊ ትስዝር ገጽ ያገኘነው መረጃ ያመላክታል በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን። ከኛ ጋር ስለሆናችሁ ከልብና መሰግናችኋለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከእኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን። ከኛ ጋር ስለሆናችሁ ከልብና መሰግናችኋለን